በዚህ ቪዲዮ የምናየው ስለ ሜካኒካል ኤነርጂ ኦር ደግሞ የሜካኒካል ጉልበት ምንድን ነው የሚለውንና በምን በምን አይነት ሁኔታ ሊገኝ እንደሚችል ይሆናል ማለት ነው ስለዚህ ሜካኒካል ኤነርጂ ኢዝ ዘ ፖዚሽን ነው ይላል በደም እዚህ ጋር መረዳት ያለባቸው ነገር ሜካኒካል ኤነርጂ ወይም የሜካኒካል ጉልበት እያል የምንጠራው የጉልበት አይነት አካሉ በሚኖረው እንቅስቃሴና ከመሬት ገጽታ አንጻር በሚኖረው ከፍታ የሚመጣን ጉልበት ነው ነው የሚለው ስለዚህ ከእንቅስቃሴ አንጻር ይወሰናል ሁለተኛ ነገር ደግሞ ከመሬት ሰርፌስ አንጻር በሚኖረው ከፍታ የሚወሰን የኤነርጂ አይነት ሜካኒካል ኤነርጂ ወይም የሜካኒካል ጉልበት እያን እንጠረዋለን ነው የሚለን ይህ ምን ማለት ነው የሚለውን በደንብ እንረዳው እዚጋኒ አሁን እዚህ በደንብ መረዳት ያለብን ነገር ስለዚህ ሜካኒካል ኢነርጂ የምንለው ከእንቅስቃሴና ከከፍታ አንጻር የሚኖር ኢነርጂ ከሆነ ሁለት አይነት ኢነርጂዎች አሉን ማለት ነው ለሜካኒካል ኤነርጂ የመጀመሪያው ከእንቅስቃሴ አንፃር የሚኖረውን ኬኔቲክ ኤነርጂ ወይም የእንቅስቃሴ ጉልበት ስንለው ከከፍታው አንጻር የሚኖረውን ደግሞ ፖተንሻል ኤነርጂ ወይም ደግሞ የከፍታ ቦታ ጉልበት እያል እንጠራዋለን ማለት ነው እነዚህ ነገሮች ምንድን ናቸው የሚለውን በደንብ ኔ ኬኔቲክ ኢነርጂ ወይም በአጭሩ ኬኢ ብለን ሪፕሬዘንት የምናደርገው ሙሉ ላለመጽሐፍ ከመጀመሪያው ኬኔቲክ ከሚለው ኬን ኤነርጂ ከሚለው ኢን ወስደን ኬኢ ብለን የምንጠራው ነገር ማለት ነው ኬኔቲክ ኤነርጂ ኢት ኤነርጂ ኦፍ ኤቦዲ ሞሽን ነው የሚለን እዚ ጋር በደንብ እንዳደርጉ ይህ ኬኔቲክ ኤነርጂ የምንለው የኢነርጂ አይነት በምን ምክንያት የሚመጣ ነው ነው የሚለን ሞሽን ወይም ደግሞ በአካሉ እንቅስቃሴ ምክንያት ልናገኘው የምንችለው የጉልበት አይነት ነው ማለት ነው ስለዚህ የሚንቀሳቀሱ አካላቶች ምን አላቸው ማለት ነው ጉልበት አላቸው ማለት ነው ያ የእንቅስቃሴ ጉልበት አላቸው ማለት ነው ስለዚህ ያ እንቅስቃሴያቸው የተለያየ ስራ የመስራት አቅም አላቸው ማለት ነው ባጭሩ ስለዚህ ኬኔቲክ ኤነርጂ የምንለው እሱን ይሆናል ሰው ኬኔቲክ ኤነርጂን ስንሰራ እንዴት አድርገን ልንሰራ እንችላለን ስለዚህ ይህ ኬኔቲክ ኤነርጂ የምንለው ኤነርጂ ደግሞ ከምን ከምን ጋር ዲፔንድ ያደርጋል ወይም ደግሞ በምን በምን ይወሰናል የሚለውን ስናይ ኬኔቲክ ኤነርጂ ዚጋ አንድ ፎርሙላ አለው ኬኔቲክ ኤነርጂ ዚኳልስቱ ሀፍ ወይም አንድ ሁለተኛ ሲባዛ ማስ ፍ ኦብጀክት የኦብጀክቱ መጠነቁስ ሲባዛ ቬሎሲቲውን ምን ያደርገዋል ስር ስለዚህ ቬሎሲቲ ማለት ፍጥነት ማለት አደለም ስለዚህ ፍጥነትን ስኩር አድርገን በማሱ ካባዛን በኋላ ለሁለት የምናካፍለው ከሆነ ኬኔቲክ ኤነርጂ የሆ ማለት ነው በጭሩ ኬኔቲክ ኤነርጂ ኢ ነው ብለናል ዚኳልስቱ ማስ ም ነው ሪፕሬዘንት ምናገው ሎሲቲደግሞ ነው ሪፕዘንት ምናደረገው ስለዚህ ፎርሙላው ኬነቲክ ኤነርጂ እዚ ኳልስቱ ሃፍ ኤም ቪ ስኩዌር ይለ ያ አንድ ሁለተኛ ሲባዛ በመጠነቁሱ ሲባዛ በቬሎሲቲ ስኩዌር አድርገን ነው የምንሰራው ሶ እዚህን በምናደርግበት ጊዜ ኬኔቲክ ኤነርጂው ያ ማለት የኦብጀክቱ ማስ እየጨመረ ሲመጣ ወይም ኦብጀክቱ ትልቅ እየሆነ በሄደ ቁጥር ምኑ ይጨምራል ኬኔቲክ ኤነርጂ ይጨምራል ቬሎሲቲው እየጨመረ በመጣ ቁጥርስ ቬሎሲቲም እየጨመረ በመጣ ቁጥር ኬኔቲክ ኤነርጂ እየጨመረ ይመጣል ማለት ነው ስለዚህ ከፍተኛ ፍጥነት ያላቸው ኦብጀክቶች እንዲሁም ትልቅ ማስ ያላቸው ኦብጀክቶች ከፍተኛ የሆነ ኬኔቲክ ኤነርጂ ወይም ደግሞ የእንቅስቃሴ ጉልበት ይኖራቸዋል ማለት ነው ስለዚህ በደንብ አንደርስ እንዳደርጉት የአንድ ኦብጀክት ማሱና ቬሎሲቲው ተሰጥቷችሁ ኬኔቲክ ኤነርጂን ፈልጉ ብትባሉ የምታደርጉት ምንድን ነው ቬሎሲቲውን ስኩዌር ታደረጉታላችሁ ከዛ ሱን በማስ ታባዙትና ከዛ ለሁለት ስታካፍሉት ኬኔቲክ ኤነርጂ ይሆናል ማለት ነው ሌላኛው ደግሞ ሁለተኛው ፖተንሻል ኤነርጂ የምንለው ነው ስለዚህ ፖቴንሻል ኤነርጂን ስንሰራ ደግሞ ፖቴንሻል ኤነርጂ ምንድን ነው የሚለን እዚህ ጋር ስለዚህ ፖቴንሻል ኤነርጂ በአጭሩ ፒን ና ኢን ወስደን ሁለቱን ፊደል ፒ ብለን ወስደነዋል ፖቴንሻል ኤነርጂ ስ ኤነርጂ አሶሽትድ ዊ ፖዚሽን ኦፍ ቦዲ ሪሌቲቭ ቱ ርዝ ሰርፌስ ነው የሚለው ስለዚህ ፖቴንሻል ኤነርጂ የምንለው ወይም ደግሞ የከፍታ ጉልበት የምንለው አንድ ኦብጀክት ከመሬት ገጽ ከፍታ አንጻር ሊኖረው የሚችለው የኤነርጂ አይነት ነው ነው የሚለው ስለዚህ ይሄ ኤነርጂ እንዴት ነው ሊፈጠር የሚችለው የሚለውን ስናይ እዚጋ ልክ እዚጋ እንደምታዩት ነው ሶ ፖቴንሻል ኤነርጂ ከከፍታ አንጻር ይወሰናል ካለን የኦብጀክቱ ዌይት ይወስነዋል የኦብጀክቱን ዌይት በሄቱ ስናባዛ የምናገኘው ነው ዌይት ታይምስ ሄት ይለናል ዌይት ደግሞ ምን ማለት ነው ወይም ክብደት ምንድን ነው ብለናል ከዚህ በፊት ክብደት ከዚህ በፊት በፊዚክስ ተርም ልታቁ ትችላላችሁ ክብደት የምንለው የአንድ ኦብጀክት ክብደት ከሆነ መጠነቁስም በምን ስናባዛ የምናገኘው ነገር ነው በግራቪቲ ስናባዛ የምናገኘው ነገር ነው ስለዚህ ማስን በግራቪቲ ካባዛ ነው ክብደት ይሆናል ስለዚህ ኤም ታይምስ ጂ ክብደቱ ነው ታይምስ ምን ይሆናል ማለት ነው ሄይት ስለዚህ ሶስት ነገሮችን ስናባዛ የምናገኘው ነገር ደግሞ ፖቴንሻል ኤነርጂ እንለዋለን ስለዚህ ፖቴንሻል ኤነርጂ ለመስራት ከፈለጋችሁ ማሱን በግራቪቲ ከዛ በኋላ በማለት እናባዛለን በሄት አያችሁት ሁን ሄቱን አሁን እዚጋ አላገኝ ነው ስለዚህ እዚጋ በደንብ ቤት ያለባቸው ነገር አሁንም ማሱ እየጨመረ ከመጣና ሄቱ እየጨመረ ከመጣ ፖቴንሻል ኢነርጂውን በከፍተኛ ሁኔታ እየጨመረ ይመጣ ማለት ነው ያ ማለት ከፍ ያለ ቦታ ላይ ሆነው የሚለቀቁ ኦብጀክቶች ከፍተኛ የሆነ የፖቴንሻል ኢነርጂ አላቸው። ይህን እናንተ መለካት ትችላላችሁ ለምሳሌ አንድን ኦብጀክት በትንሽ ከፍታ ላይ ብትለቁት የሚኖረው መሬት ላይ ሲያርፍ የሚኖረው ጉልበት እና ከፍ ያለ ቦታ ላይ ሆናችሁ ስትለቁት የሚኖረው ጉልበት በጣም የተለያየ ነው ከፍ ካለ ቦታ ላይ ከለቀቃችሁት በከፍተኛ ሁኔታ ነው መሬቱን የሚመታው ማለት ነው ስለዚህ ከፍተኛ የሆነ ጉልበት ይኖረዋል ማለት ነው እየጨመረ ሲመጣ ስለዚህ ከዚህ በኋላ ፖቴንሻል ኤነርጂን ካልኩሌት አድርጉ ብትባሉ የምናደርገው እናደርገው ምንድነው ፖቴንሻል ኤነርጂ ስኳል ማስ ታይምስ ግራቪቲ ታይምስ ሄት ኤች አድርገን ነው ምንሰራ ማለት ነው ስለዚህ ሶስቱን ነገሮች ስታባዙት ፖቴንሻል ኢነርጂን እናገኛለን ማለት ነው አሁን እነዚህ ነገሮች በኤግዛምፕል በደም እንድንረዳቸው እዚህ ጋር አንድ ኤግዛምፕል እንስራ ሰው አሁን እዚህ እንደምታዩት ነው አንድ ሽጉጥ ገና አለን እዚህ ጋር ይሄ ሽጉጥ በምተኩስበት ጊዜ ቡሌቱ ከፍተኛ የሆነ ፍጥነት ይመጣል ያ ማለት ቡሌቱ ለምሳሌ ሰዎች ላይ በሚተኮስበት ጊዜ ወይም የሆነ ነገር ላይ በሚተኮስበት ጊዜ ከፍተኛ የሆነ ጉልበት የሚያሳርፍበት ትልቁ ምክንያት በምኑ ነው ማለት ነው በፍጥነቱ ነው ማለት ነው ስለዚህ ጥይቱ ፋየር በሚደረግበት ጊዜ ወይም በሚተኮስበት ጊዜ ከፍተኛ የሆነ ፍጥነት ስለሚኖረው ከፍተኛ የሆነ ፍጥነት አለው ማለት ደግሞ በሌላ መንገድ ከፍተኛ የሆነ ኬኔቲክ ኤነርጂ አለው ማለት አይደለም ስለዚህ ያንን ከፍተኛ የሆነ ኬኔቲክ ኤነርጂ ታርጌት የተደረገ ኦብጀክት ላይ ሄዶ በሚመጣበት ሰዓት ከፍተኛ የሆነ አይል ወይም ደግሞ ከፍተኛ የሆነ ኢምፓክት ያሳርፍበታል ማለት ነው እሱን እና ያንድ ምሳሌ አሁን ልክ እዚጋ እንደምታዩት የሽጉጡ በደም ተተኮሰ ልክ ሽጉጡ ሲተኮስ ምንድ ነው ማለት ነው እዚጋ እያሳየን ያለው ነገር በከፍተኛ ፍጥነት ሄደ አሁን የነዚህን ፓራሜትሮች እናወጣቸው ቡሌቷ እንደምታውቋት ትንሽ ነው ማሷ ያ ማለት እዚጋ የተሰጠ ዜሮ ነጥ አስቡት እንግዲህ ዜሮ ነጥ ዜሮ አንድ ኪሎ ግራም የሆነች ቦሌት ነች ማለት ነው የተተኮሰች በጣም ትንሽ ነው ማስዋ ነገር ግን ስፒዷ ምን ያክል ነበር እዚጋ እንደምታዩ ሁለት መቶ ሜትር በሰከንድ መሄድ ትችል ነበር ሁለት መቶ ሜትር የሚያክልን ርቀት በሰከንድ የመሸፈን ፍጥነት ነበራት ማለት ነው ስለዚህ ከፍተኛ የሆነ ፍጥነት ነው ነበራል ስለዚህ ኬኔቲክ ኤነርጂዋ ምን ያክል ይሆናል አሁን ኬኔቲክ ኤነርጂን ለመስራት ምንድን ነው የምናደረገው ብለናል እዚጋ እንደምታዩ አንድ ሁለተኛ ሲባዛ በማስ ሲባዛ በቬሎሲቲ ስኩዌር ነው የምናደረገው ማለት ነው ስለዚህ ይህን ፎርሙላ እንጠቀማለን አንድ ሁለተኛ ሲባዛ ማሱ 0.01 ኪሎ ግራም ነው ሲባዛ ቬሎሲቲው ስንት ነው መቶ ሜትር ፐርሰከንድ ይህን ሁለት መቶ ሜትር ፐርሰከንድ የሚለውን ደሆል ስኩዌር ከዛስ ምን ይመጣልናል ይሄን በምታደርጉበት ሰዓት አንድ ሁለተኛ በ ኪሎ ግራም ስንት ይሆናል ስታረጉት ሁለት በሁለት መጀመሪያ ላይ ይሆናል ከዛ ሁለት ዜሮዎች ነበሩ እነሱን ሁለት ጊዜ ይባዛሉ ማለት ነው ስለዚህ አራት ይሆነና ከዛ አራት ዜሮ ይጨመርበታል which means 40000 ሜትር ስኩዌር ፐር ሰከንድ ስኩዌር ሆኖ ይቀመጣል ማለት ነው። መጨረሻ ላይ እዚህ ጋር ካያችሁት ማሱም በኤስአይ ዩኒት በኪሎግራም ነው የተቀመጠው ቬሎሲቲውም በኤስአይ ዩኒት በሜትር ፐር ሰከንድ ነው የተቀመጠው ስለዚህ መጨረሻ ላይ ኤነርጂ የሚመጣልን በጁል መሆኑን እናቃለን ወይም በኒውተን ሜትር መሆኑን እናቃለን ማለት ነው። ሶ እንስራ መጨረሻ ላይ ይሄንን ስትሰሩት 0.01ን በ40000 አባስታችሁ ለሁለት ስታካፍሉት የምታገኙት ቁጥር ሁለት መቶ ጁል ነው የሚሆነው ስለዚህ ይህ መቶ ጁል መጣልን ማለት ነው አሁን እዚህ ጋር በደንብ ማየት ያለባችሁ ነገር ቁጥሮቹን በሌላ ምሳሌ በደንብ የምናያቸው ናቸው የሚሆኑት ነገር ግን እዚህ ጋር ማሱን ቬሎሲቲውን እንዴት አድርገን አባስተን ኬኔቲክ ኤነርጂን እንዳገኘን በደንብ እንድትረዱት ነው ማለት ነው ስለዚህ ይህንን አገኘን መቶ ጁል የሚያክል ጉልበት አለው ማለት ነው ሌላ ደግሞ ለፖቴንሻል ኤነርጂ ማነጻጸሪያ እንዲሆነን ተጨማሪ ነገር እዚህ እንውሰድ አሁን እዚህ ጋር እንደምታዩት ነው ሶስት ኪሎግራም የሚመዝን አንድ ብሎ ካለን እሱን ሁለት ሜትር የሚያክል ከፍታ ከፍ ብሎ ተቀመጠ ማለት ነው ስለዚህ ይህ ሶስት ኪሎ ግራም የሚመዝን ብሎክ ሁለት ሜትር ከፍታ ላይ በመቀመጡ ምክንያት ምን ያክል ፖቴንሻል ኢነርጂ ይኖረዋል ይህን እስኪ በደንብ እንስራው ስለዚህ ፖቴንሻል ኢነርጂ ለማግኘት ምንድነው ምን ብለናል ማሱን በምን እናባዛለን በግራቪቲ ከዛስ በማናባዛለን በሄይት እናባዛው መጨረሻ ላይ ፖቴንሻል ኤነርጂውን እናገኛለን ማለት ነው ግራቪቲ ደግሞ ስንት ነው ከዚህ በፊት እንደምታውቁት ግራቪቴሽናል አክሰለሬሽን ጂ ያልን የምንጠራው ነገር 10 ሜትር ፐር ሰከንድ ስኩዌር መሆኑን እናውቃለን ስለዚህ ማሱን እናውቃለን ሄቱን እናውቃለን እነዚህን ሶስቱን ነገሮች ካባዛ ናቸው ፖቴንሻል ኤነርጂውን ይሰጠናል ማለት ነው ስለዚህ ፖቴንሻል ኤነርጂ ኢዝ ማስ ታይምስ ግራቪቲ ታይምስ ሄት ዊች ኢዝ ማስ ስንት ነው 3 ኪሎግራም ታይምስ ግራቪቲ ስንት ነው ቴን ሜትር ር ሰ ታይምስ ሄቱ ስንት መጥቶልናል ሁለት ሜትር ከፍታላ ያስቀመጥ መጨረሻ ላይ ፖቴንሻል ኤነርጂ ስ0 ግራም ሜትር ሰከንድ ር ይመጣል። ይሄ ደግሞ ምንድን ምንድነው የሚሆነው ብለናል ጁል ነውየሆነው ማትነውስለዚህ ፖቴንሻል ኤነርጃችን የሶስት ኪሎግራም ማስካያችሁት ስ ስሳ ጁል ነው መጀመሪያ ላይ እያየ ነው ደግሞ የቡሌቷ በጣም ትንሽ ማስ የነበራት 0.01 ኪሎ ግራም ማስ የነበራት ነገር ግን ኬኔቲክ ኢነርጂው ስንት ነው መቶ ጁል ነው የማንኛው ይበልጣል የቡሌቷ ኢነርጂ ይበልጣል ለምን እንደ ቡሌቷ ኢነርጂ እንዲበልጥ ያደረገው ስለዚህ የቡሌቷ ኢነርጂ እንዲበልጥ ያደረገው ማሷ በጣም ትንሽ ቢሆንም ቬሎሲቲዋ ግን ምን ነበር በጣም ትልቅ ነበረ ማለት ስለዚህ ቬሎሲቲዋ በጣም ትልቅ ስለነበረ ብዙ ስራ የመስራት ወይም ብዙ ኢምፓክት የመፍጠር አቅም አላት ማለት ነው ያ ሶስት ኪሎ ግራም የሚመዝን እቃ ሁለት ሜትር ከፍታ ላይ ሆኖ ከሚሰራው ስራ ይልቅ ይቺ ዜሮ ነጥብ ዜሮ አንድ ግራም የምትመዝን ቡሌት በሚኖራት ከፍተኛ ፍጥነት ምክንያት የምትሰራው ስራ ይበልጣል ማለት ነው ስለዚህ ስለ ኢነርጂ ስናወራ ሜካኒካል ኤነርጂ ላይ ወይም ደግሞ የሜካኒካል ጉልበት ላይ የምናወራ ከሆነ ሁለት አይነት ኤነርጂ መኖሯቸው ማየት አለብን አንደኛው ከኤነጂክ ኤነርጂ ወይም የእንቅስቃሴ ጉልበት ሲሆን ሁለተኛው ደግሞ ፖተንሻል ኤነርጂ ወይም ከከፍታ ቦታ አንፃር የሚመጣን ኤነርጂ ነው ስለዚህ ኬኔቲክ ኤነርጂ ወይም የእንቅስቃሴ ጉልበትን መስራት ስንፈልግ ሃፍ ታይምስ ማስ ታይምስ ቬሎሲቲ ስኩዌር አድርገን እንሰራዋለን ያ ማለት በማሱና በቬሎሲቲው ዲፔንድ ያደርጋል። ፖተንሻል ኤነርጂ ከሆነ ደግሞ ዲፔንድ የሚያደርገው ማስ ታይምስ ግራፊቲ ታይምስ ኤች ስለሆነ የሚለን በማሱና በሄቱ ዲፔንድ ያደርጋል ማለት ነው ስለዚህ እነዚህን ሁለት ፓራሜትሮች በደንብ የያዙ ኬኔቲክ ኤነርጂ እንዴት ነው የምንፈልገው ፖቴንሻል ኤነርጂ እንዴት ነው የምንፈልገው የሚሉትን ሁለቱም ፓራሜትሮች በደንብ አንደርስታንድ ካደረጋችኋቸው ስለ ሜካኒካል ኤነርጂ ያላችሁ እውቀት ጥሩ ይሆናል ማለት ነው ስለዚህ ዛሬ ላይ ስለ ሜካኒካል ኤነርጂ ኬኔቲክ ኤነርጂ እና ፖቴንሻል ኤነርጂ ምን ማለት ናቸው የሚሉትን አይተናል ስለዚህ በሌላ ቪዲዮም እስከምንገናኝ ድረስ ሰላም ቆዩ